ሩሲያና ዩክሬን የገቡበት ጦርነት ጦሱ ለሁሉም ሀገራት የተረፈ ሲሆን በሩሲያና አሜሪካ መካከል ያለው ውጥረትም እንዲሁ ነው ውጥረቱ ለሌላው ዓለም ባሏለበት ዳፋው ይተርፋል ቻይና በኢኮኖሚም ብቻ ሳይሆን በጦር መሳሪያም ያልታጠቀችው የለም ከባህር ስር እስከ አየር ቀዛፊ ሰዋል ባድሮኖች ከሃይፐርሶኒክ እስከ ዲኤፍአር በአንድ የአሜሪካን ከተሞች ላይ አሁን አሻግር እስከ ደቀነችው ኒኩሌር አጉር አቋራጭ ሚሳይል በጦር መርከብ ረገድም እጅግ የተራቀቁና አሜሪካ ታጠቂያቸዋለሁ ከምትላቸውም በላይ ዘመኑ ባህር ሰርጓጅ መርከቦችን ታጥቃለች በጦር መርከብ ብዛትም ቢሆን አሜሪካንን ተከትላ በአለም ሁለተኛ ደረጃ ላይ ናት ቻይና ድምጿን አጥፍታ አስርተ ዓመታትን በመስራት በጦርም በኢኮኖሚም ቀዳሚ ተርታ መሰለፍ የቻለችው ቻይና ከራስ ወዳዱና የደቦብ ፍርደም ገምድል ከሚመራው የአሜሪካና አውሮፓ ኒዮሊበራሪዝም የጥነፋ ስርዓት አለምን ከአጋሮቿ ጋር በመሆን አውጥታ አለም አማራጭ ርዮት እንዳላትና መንገዱን መጥረግ እየቻለችም ናት ቻይና ሩሲያ 4 አየር መቃወሚያዋ ከቱርክ ውጭ ለሌላ ሀገር እስካሁን አልሸጠችውም ኤስ 3 መቶ አየር መቃወሚያዋን ግን የኔቶ አባሏ ባላንጣዋ የቀድሞ ግዛቷ ፖላንድ ሳትቀር ቀር ታጥቀዋለች ሩሲያ በየጊዜው እያዘመነች አሁን ደግሞ ከወራት በፊት ወደ ስራ ያስገባቸው ኤስ500 ሚሳኤሏ አይደለም ምድር ጠፈር ላይ የተሰጠውን የባላንጣውን ኢላማ ሁሉ አደባይቶ ድምጥማጡን የሚያጠፋ ነው ከሶስት ወራት በፊትም በዚሁ ኤስ500 ሚሳኤሏ ከምድር ተኩሳ ኒኩሌር ታጣቂ ነው ሚሳኤሉ ለሰብ ዓመታት በቀድሞ ሶቪየት ዘመን አምጥቃው የነበረውና የአገልግሎት ዘመኑን ያጠናቀቀውን መንኮራኩሯን አውድማበታለች ይህ አሜሪካንን በወቅቱ ያስደነገጠ ሲሆን ሩሲያ ጠፈር ላይ የነበረ መንኮራኩሯን ከምድር በተኮሰችው ሚሳኤል አፈንድታ ማውደሟ ኃላፊነት የጎደለውና ናሳን ለአደጋ የሚያጋልጥ ሩሲያን በዘርፉ ገብታው የነበረውን ስምምነት የጣሰ ነው ብላ ሰፊ ፕሮፓጋንዳ ሰርታ ነበር አሜሪካ በወቅቱ ሩሲያ ግን እንዲህ አይነቱን ጫጫታና ክስ መስሜ አልነበራትም ሁሉንም የጦር መሳሪያዎቿን ማልማቷን በራሱ አቅድ ማበልጸጓን ገፋችበት እንጂ ታዲያ ከሰሞኑ ቻይናም የሞከረችው መሳሪያ የኤስ አምስት መቶውን የሩሲያው አይነት ሚሳኤል ነው ከምድር ተኩሳ ጠፈር ላይ የሚሰጠውን የሳትላይት ጥቃት የሚፈጽም ሚሳኤል ነው ቻይና እውን ያደረገችው ይህ ደግሞ ይፋ ያደረገችው የኒክሌር ሚሳኤል የትኛውንም የባላንጣዎቿን ሳተላይት ማውደም እንደሚያስችላት ኤዥያን ታይምስ አስነብቧል ቻይና በጦር መሳሪያ ዝመነዋ አሁንም ወደፊት እየገሰገሰች ነው ባለፉት ቀናት እንኳን የጦር ሚዛን ቀያሪ የሚባሉትን አልባ ድሮኖችን ባሉበት የሚያደባይ መሳሪያ እውን አድርጋለች ቻይና አሁንም በዓለም ጦርነት ከፍተኛውን ሚና እየተወጡ ያሉ ሰው አልባ ድሮኖችን በመነጠል በሰከንድ ሀያ ድሮኖችን አየር ላይ አመድ የሚያደርግ ጸረ ድሮን ቴክኖሎጂን እውን አድርጋለች ከድሮን በተጨማሪ አሁን እውን ያደረገችው ዲኬ አዲሱ የቻይና ቴክኖሎጂ ምድር ላይ የሚጓዝ የጠላት ተሽከርካሪን ወታደራዊና ወታደራዊ ያልሆኑትን መለየት የሚያስችልም ነው ቻይና ከሁለት ሳምንት በፊት የአገሪቱ ኮሚኒስት ፓርቲ ባካሄደው ስብሰባው ላይ ጦሯን እንድታዘምንና ከፍተኛ ማሻሻል እንድታደርግ ድጋፍና ይሁንታ መስጠቱ የሚታወስ ነው አሁን ቻይና ከአሜሪካን በላይ እጅግ በሚገርም ተአምረኛ ሁኔታ በከፍተኛ ደረጃ ጦሯን እያዘመነችና አስፈሪ እየሆነች ነው ይሁን እንጂ አሜሪካ በተለይ ከቻይና ጋር በታይዋን ምክንያት ወደ ላይ ጦርነት ልንገባ እንችላለን የሚል ተደጋጋሚ ማስጠንቀቂያ ይደርሳታል በተለይ አሜሪካዋ ሶስተኛ የስልጣን እርከን ላይ የሚገኙት ናንሲ ፔሎሲ ታይዋንን ከጎበኙ በኋላ ቻይና በታሪኳ አሳይታው የማታውቀውን ኒኩሌር ያካተተ የጦር ልምምድ ማድረጓ ይታወሳል። ቻይና በታይዋን ጉዳይ አሜሪካም ቱን የትኛውም አገር እጁን ካስገባ እጁንም እግሩንም ቆራርጠን እንጥላለን ማለቷም ይታወሳል ዛቻና ውጥረቱ ያረገበው የአሜሪካና ቻይና ግንኙነት እንዲህ ባለው ሁኔታ ውስጥ እያለነው የአሜሪካው ፕሬዝደንት ጆ ባይደን የቻይናዋቻቸው ሺጂፒንግን ለመጀመሪያ ጊዜ በባሊ የተገናኙት ሁለቱ መሪዎች የተገናኙት በኦባማ ዘመን ባይደን ምክትል በነበሩ ጊዜ ነበረ ሺጂፒንግ ያኔም ዛሬም ያህያሏ ቻይና መሪ ሆነው ነው የተገኙት መሪዎቹ ለሶስት ሰዓታት ቢወያዩም ኮንግ ኮንግ እስከ ደቡብ ቻይና ባህር ድረስ ባሉት የሁለቱ አገራቱ ውጥረቶች ብዙም እንዲህም እንዲያምነው የተባለ ውጤት ያመጣ ንግግር ስለማድረጋቸው በሁለቱም በኩል አልተገለጸም ጆ ባይደን ግን ስለ ሺጂፒንግ አሁንም ሳገኘው ያው የኦባማ ምክትል እያለሁ እንዳገኘውት ነው ከአቋሙ ንቅንቅ አይልም ብዙም አያወራም ብለዋል በእርግጥ ሺጂፒንግ ዝምተኛው ግን ከንደ ብርቱ መሪ ነው የሚባሉት እንዲህም ሆኖ ጆ ባይደን ባስተላለፉት መልእክት ቻይናን ማስጠንቀቅና ሺን ደግሞ ጎሰም ማድረጋቸው አልቀረም እንደሚመስለኝ አሉ ጆ ባይደን ሺ በቅርቡ ታይዋን ላይ ጥቃት ይፈጽማል ብያ አላስበም ብለዋል ኤፍፒን የዘገበው ባይደን አዲስ ቀዝቃዛ ጦርነት እንዲከሰት ሺጂፒንግ ይፈልጋል ብያላስብም ሲሉም አሽሟጠዋል ያው እንዲያ ካልሆነ ተያይዘን ወደ ውጊያው እንገባለን እንደማለት ነው በአሜሪካኖ ቻፍ ሺጂፒንግ ግን ከጆ ባይደን ጋር ስለነበራቸው ግንኙነትና ንግግር ብዙም አላወሩም አንድ ነገር ብቻ ተናገሩ እንጂ ታይዋን የእኛ የቻይናውያን ጉዳይ ነው አሜሪካንም የቻይናን ቀይ መስመር ታውቀዋለች ይህን አትዘነጋም ብያስባለሁ አሉ ሺ ከዚህ በፊት በታይዋን ጉዳይ ከእኛ ጋር በሰዓት መጫወት ለፈለገ እቶኑን እናስታቅፈዋለን ማለታቸውም ሺ ይታወሳል እና አሁንም እዚያው አቋም ላይ ነን እንደ ማለት ነው በቻይነኛ አፍ ቻይና ከሳምንት በፊት ሙሉ ጦሯ ለአጠቃላይ ጦርነት ዝግጁ እንዲሆን ማዘዟ ይታወሳል